እሺ፣ እስቲ አንቺ ቤተ ክርስቲያን ስትበይ። ቤተ ክርስቲያን። ኧረ እስኪ አንተ ቤተ ክርስቲያን በል። ቤተ ክርስቲያን አይደለም ቤተ ክርስቲያን። አይወጥኝም። አይደለም ቆይ፣ እንደነች ሸርፈች እስኪኝ በይ። እስኪ አንቺ ፋሲለደስ እስኪ በይ። ፋሲለደስ። አንተስ? ብሬክስ ሁሌም አዲስ። ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ ቤተሰብ ይሁኑ። ብሬክስ አበሻዊ። ያዥ ያዥ በመድኃኒዓለም ደስ ይበል። እሺ ዓለም አቀፍ እንዴት ነህ? ደህና ነህ? ስምህን እስኪ ንገረኝ። ዓለም አቀፍ። ጮህ በልኝ። ዓለም አቀፍ። ዓለም አቀፍ። ዓለም አቀፍ ማን? ዓለም አቀፍ ማን? ሽሜ። ይሄ ምንድን ነው ያሰርከው? መስቀል። መስቀል ምን? ማርያም እና ጌታ። ማርያም እና ጌታ? ዋ እውነት ነው? የትኛው ማርያም የትኛው ነው ጌታ? የትኛው የትኛው? ሴት እሷ ማርያም። ደግሞ የማርያም ልጅ ጌታ። የማርያም ልጅ ጌታ። ዋው ማን ያሰረል? ማን ያሰረል? አባቴ። ትወዳቸዋለ? እስኪ ሰማቸው። ዋ አንተ ጎበዝ ነው ማለት ነው። ማን ነገረህ? እሺ ያሰረል አባት ነው። ማን ነገረህ? ማን ራስ ታቃቸዋለ? ቤተክርስቲያን ትሄዳለህ እንዴ? አቷሽ ማርያም የና ዘመን እንደደቅ። እሺ ቤተክርስቲያን በል። ቤተክርስቲያን ስትበል ቤተክርስቲያን ቤተክርስቲያን ስትበል ቤተክርስቲያን። ቆይ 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 አይዞህ። ይኸውልህ እንደዚህ ነው የምትለው። ቤተ ክርስቲያን ክርስቲያን ስትበል ክርስቲያን። ቤተክርስቲያን በል ክርስቲያን። አረለ ይውል ቤተ በል ቤተ። ኦኬ ከዛ ክርስቲያን በል ክርስቲያን። ቤተ ክርስቲያን በረ ክርስቲያን። ዘመናይ እንዴት ነሽ? ደህና ነሽ? ዓለም አቀፍ እኔና ዘመናይ ቤተ ክርስቲያን እንሄዳለን ሁል ጊዜ ብሏል። እውነት ነው ዋሽቶ ነው? እውነት ነው። ትሄዳላችሁ አብራችሁ? ልትሳለሙ ነው? እሺ እስቲ አንቺ ቤተ ክርስቲያን ስትበይ። ኧረ እስኪ አንተ ቤተ ክርስቲያን በል። ቤተ ክርስቲያን። አይደለም ቤተ ክርስቲያን። አይወጥኝም። አይደለም ቆይ፣ እስኪ አንቺ በደንብ ጮህ ብለሽ ቤተ ክርስቲያን በይ። ቤተ ክርስቲያን። አንተ እስኪ ቤተ ክርስቲያን። አይደለም እስኪ ይኸው እሷን ትበልና ከዛ እሷን ስማት። አንቺ በይና ከዛ ሲሰማሻል። ጮህ ብለሽ እንጂ
ቤተክርስቲያን። እስኪ አንተ ሳ ደሞ ቤተክርስቲያን? ቤተክርስቲያን አይደለም ቤተክርስቲያን። ቤተክርስቲያን አይደለም ቤተክርስቲያን። አይሆንልኝም። ለምንድን ነው የማይሆን? ይሆንልሃል። አይዞ ቤተክርስቲያን በል። ቤተክርስቲያን። አንቺ ሰ ምንድን ነው ያሰርሽው እዚህ? አዎ መስቀል። ማን ያሰረልሽ? ፍቅር። ማናት? ኦኬ እህትሽ። ለምንድን ነው እቺ የተሸረፈች? እስኪኝ ወይ ለምንድን ነው የተሸረፈችው? ማን ነው የነቀላት? ለምን ተንቀሳቅሳ? አሃ ልተኛ ፈልጋ ማለት ነው። አሁን ትበቅላለች። ጎበዝ። አንተ ግን ቤተ ክርስቲያን ማለት አልቻልክም። በቃ እስኪ በል አሁን ደግሞ ሞክር። ደግሞ ቤተክርስቲያን። እስኪ ደጋግመህ እስኪ በለው። ተው እግርህና። አይደለም ቤተ ክርስቲያን። ለምንድን ነው የማይሆንልህ? እስኪ እሷን እስኪያት እስኪ በይ። ቤተ ክርስቲያን። ይኸው እሷ ንገሪው እስኪ አይደለም። ቆይ ቆይ መቁማ ዝም ብለህ መጀመሪያ እሷን ስማት። በእሺ እስኪ እሷን ስማት እስኪ ንገሪው አንድ ባንድ። አይደለም ያን ቤተ ክርስቲያን። እስኪ በይ አሁን ቤተ ክርስቲያን። አዎ ቤተ ክርስቲያን። አረም ጎበዝ ጎበዝ። አንቺ ጎበዝ። እስኪ ቆይ ና ና ና ና በዛ ሂድሽ በዛ ቁም። ቆይ ገና ትፈተናለች። ትልቅ ፈተና ነው ያለው አሁን ዛሬ እንትን። እስኪ አንቺ ፋሲለደስ እስኪ በይ ፋሲለደስ። አንተስ? ቆይ ቆይ ይዞ አይዞ ቁም እንጂ ለምንድን ነው ትቀር? ቶቶ ቆይ ቆይ አይዞ አትፈር እንዴ ለምንድን ነው? ቆይ እስኪ እሷን ያዝ ዝም ብለህ እስኪ በይ ፋሲለደስ። እስኪ በይ ፋሲለደስ። እስኪ አንተስ? ፋሊደስ ፋሊደስ። አይዞ ዘውን አይዞ። እንዴ ትማራለህ አይደለ? ስንተኛ ክፍል? ምን ተው፣ ጣትህ እንደዛ አታርግና ተው። መዋለ ህፃናት። አንቺስ? መዋለ ህፃናት ሁለታችሁ። እሺ አንቺ ፋሲለደስ በይ። ፋሲለደስ። አንተስ? ፋሊደስ። ፋ በል። ፋ ሲ ሲ ለ ለ በል ለ ደ ደ ስ ስ ፋሲለደስ ፋሊደስ። ቆይ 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 ቆይ። እሺ እሺ እንትን በል እስኪ አንቺስ? ቆይ አዎ፣ ሌላ ሌላ። ቆይ ቆይ እግር እንደዛ አታርግማ። እሺ እንትን በይ ወንቅሸት እስኪ በይ አንቺ። ወንቅሸት እስኪ በይ። ወንቅሸት እስኪ አንተ በል። ወንቅሸት። አዎ ጎረረ። አሁን ጎበዝ ነው፣ አንድ እኩል ሆናችሁ። እሺ ሌላ እስኪ ማናጀር እስኪ በይ። ማናጀር እስኪ አንተስ? ማናጀር። ኦኬ እስኪ ኢንፎርሜሽን እስኪ በይ። ኢንፎርሜሽን እስኪ አንተስ? ይሆንልሃል። ተው ተው፣ አይሆንልኝም አትበል። ኢንፎርሜሽን በል። እሺ ጎበዝ ጎበዝ፣ አግኝተዋል። እስኪ አንቺ ኳልኩሌተር እስኪ በይ። ኳልኩሌተር። እስኪ አንተስ? ኳልኩሌተር። አይደለም ኳልኩሌተር። ኳልኩሌተር። ጎበዝ ነው። በቃ አሁን ጀግናል። አንተ አንበሳ ነው። በቃ እሺ። ሌላ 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 ምን አለ? እንትን እንትን ትላላችሁ። ምን አለ መሰለ ሳኒታይዘር እስኪ በይ። እስኪ አንተስ? ሳኒታይዘር። ሳኒታይዘር በል። ታኒ ሳኒ ሳኒታይዘር ሳኒ
ታይዘር ታይዘር ሳኒታይዘር እንዴ ሳኒታይዘር በል ሳኒ ታይዘር ሳይዘር ሳኒታይዘር ሁሉም እንጂ ሙሉ እንጂ አንድ ባንድ አይደለም ሳኒታይዘር በል እ ሳኒታይዘር እስኪ በል እ እሺ አንቺ እንትን በይ አፕሊኬሽን በይ አራራራ አንቺ አልተቻልሽም ጎበዝ ነሽ አፕሊኬሽን በል አንተ አፕሊኬሽን አራራ አሁን ጎበዝ ሆኑ እነዚህ ልጆች ወደዚህ ወደዚህ ተመልከት እሺ ኮርፖሬሽን ኮርፖሬሽን እስኪ አንተሳ እንደሱ አንጂ ዝም ብለው ሙሉ ኮርፖሬሽን እስኪ በል አይሆንልኝ ማትበል ይሆንልሃል አይሆንልኝ ማትበል ኮርፖሬሽን በል ኮርፖሬሽን ዋ በል ኮፒ ራሽ ኮርፖሬሽን አይደል ኦፕሬሽን ብለሽ ወፒ ኦፕሬሽን ኦፕሬሽን አንቺ ደግሞ ኦፕሬሽን ኦፕሬሽን ጎበዝ አንቺ በቃ አንበሳ ነሽና አንተስ ኮርፖሬሽን አትልም ገዱ እ እሺ እንትን በል ኢትዮጵያ እስኪ በል ኢትዮጵያ አንቺስ ኢትዮጵያ እስኪ በይ እሷ ጎበዝ ኢትዮጵያ እስኪ በይ ኢትዮጵያ እስኪ አንተ ኢትዮጵያ በል ኢትዮጵያ ኢትዮጵያ አይደል ኢትዮጵያ በል ኢትዮጵያ አቢሲኒያ አዎ እስኪ አንተሳ አቢሲኒያ አቢሲኒያ በል አቢሲኒያ ሲኒያ አቢሲኒያ በል አቢሲኒያ አረ ጎበዝ ነህ አንተ እሺ እንትን በይ እስኪ እንትን በይ እስኪ ያለማጣ ወጣቶች እስኪ በይ እስኪ አንተ በል ያለመጣ ወጣቶች ወጣቶች